ዳንኤል ምራፍ 10 ላይ እንደዚህ ይላል መልአኩ ተገለጠና እንደዚህ አለው ዳንኤል አለ ላንተ መልእክቱን ይዤ እንዳልመጣ ምራፍ 10 ቁጥር 13 ላይ የፋርስ አለቃ በሰማይ ተዋጋኛል ቁጥር 20 ላይ ደግሞ ራሱ መልአኩ ገና የግሪክ አለቃ ደግሞ አየር ላይ ተጠብቀኛል አለ እግዚአብሔር አምላክ ከ70 ዓመት በኋላ ከባቢሎን ምርኮ ኢየሩሳሌም እንደምትወጣ ትንቢት ከነገረው በኋላ እግዚአብሔር ጉብኝቱን ለማድረግ ዳንኤልን ለጸሎት ሲያስነሳው የተቃወሙ የፋርስ አለቃ ነበሩ የፋርስ እኮ መንግስት በዛ ሰዓት አለ ስለ ፋርስ አለቃ ስለ ስጋዊው ሰው አይደለም የሚናገረው አየሩ ላይ ተቀምጦ የከተማይቱን ወይም የኢየሩሳሌም ጉብኝት እንዳይሆን የሚታገል አውሪያ በሌላ አባባል ኢትዮጵያ ላይ በሰሜን በቃ ሲባል በምዕራብ በቃ ሲባል በምስራቅ በቃ ሲባል በደቡብ አካባቢና ሁኔታ እየቀያየረ የሚያመጣቸው ነውጦች የሚያመጣ መንፈስ አለቃ መንፈስ አየር ላይ አለ የሚገርመው ነገር ግን ጠላት የትንም ያህል ፕሮፓጋንዳውን የትንም ያህል ስራውን ቢሰራ እነግራችኋለሁ እግዚአብሔር አስቦት ከሆነ የጠላት ሐሳብና አጀንዳ ምን አይቀራል አሜን ርዕስ ለምትይዙ ለምንድን ነው ጥፋት የሚያሳድደኝ በሉ ያሳድደኝ በቃ ርዕስ ነው እግዚአብሔር አምላክ የተናገረኝ ነው ለምንድን ነው መልሱንም ይፈልግ ሰው በዚህ ውስጥ ብዙ ነገር መስማት ይፈልግ ሰው why my enemy hunts me ሁሉ ጊዜ ለምንድን ነው የሚያድነኝ ለምንድን ነው ብዙ ሰዎች በጠላቶቻቸው ዓላማ ውስጥ እንደሆኑ አያውቁም ነሱ የገባቸው በህይወታቸው የሚመጣው መከራና ችግር የገባቸው በህይወታቸው ያሉ ተግዳሮትና ትላልቅ ቅጥሮች ነው የሚታዩዋቸው ከስቃያቸው የተነሳ አንዳንዱ ያማራል አንዳንዱ ማድረግ ይገባኛል ብሎ የሚያስበው መፍትሄ ሁሉ ያደርጋል ግን ለምንድን ነው ብሎ ጠይቆ አያውቅም why ለምንድን ነው ሰይጣን ለማጥፋት የሚፈልገው ለምንድን ነው አጥፊው ከኋላ የሚያሳድደው ለምንድን ነው ኢቭን ኢትዮጵያን በዚች በሚቀጥሉት ወራት ውስጥ ጥፋት እንዲመጣባት ውስጥ ነው የሚጠ ለምንድን ነው ከዚህ ነገር ጀርባ ያለው ይሄ መልስ ከገባችሁ የጠላትን ምንጭ የምታደርቁበት ኃይል ዛሬ በላያችሁ ላይ ወርዷል አሜን አሜን አላለም አንድ ሰው አሜን አንድ ሰው ጮፎ አሜን ይባል አሜን አንድ ሰው ይጮህና አሜን ይባል እግዚአብሔር ሄድ ሊያረጋችሁ ወይም ራስ ሊያረጋችሁ እንደ ቆረጠ ካወቀ ጠላት ስማችሁን አደባባይ ላይ በሰው ሁሉ ለማስጠላት ሄድላይን ያረጋዋል ሄድላይን ርዕስ ነው የምትሆኑት እግዚአብሔር አምላክ ቶፕ እንደሚያደርጋችሁ ከነገራችሁ ወይም ቶፕ ቦታ ላይ ሊያወጣችሁ እንደፈለገ ጠላት ካወቀ በሚገርሙ የከፋት ዜናዎች ቶፒክ ያረጋቸዋል ምክንያቱ አንድ ነው እግዚአብሔር በእያንዳንዱ ግለሰብ ህይወት ወይም በአገር ደረጃ የሚሰራቸው ትልልቅ አጀንዳዎች ካሉ በጠላት ዓላማ ውስጥ ይገባል ያ ሰው የሚያሳድዳችሁ ጥፋት የሚሰንቀው በየጊዜው እንዲህ አይነት መንገጫገጭ የሚበዛበት ዋነኛ ምክንያት እግዚአብሔር አምላክ በዚች ምድር ላይ አንድ ትልቅ ከፍታ ስላየላት ነው የታየ ክብር አለ አሜን በሉ የታየ ከፍታ አለ የታየ ክብርና ከፍታ አለ እግዚአብሔር ያየላት ታላቅ ጉብኝት አለ ልጆቿ እንዲባረኩ አይቷል ናቶች እንዲባረኩ አይቷል አባቶች እንዲበዙ አይቷል አሜን ያየው ጠላት በቅናት ተነሳ ዛሬ ግን እግዚአብሔር ከምንጩ ያደርቀዋል አሜን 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 አንድ ሰው አሜን ይበል አሜን አንድ ሰው ጮሆ አሜን ይበል አሜን የሆነ ክብር የታየበት ቤተሰብ የሆነ ከፍታ የታየለት አገር የሆነ ከፍታ የታሰበለት አገር ምጥ ይበዛበታል
በጠላት አይን ቁጥጥር ውስጥ ይገባል። የሚገርመው ነገር ግን ጠላት የቱንም ያህል ፕሮፓጋንዳውን የቱንም ያህል ስራውን ቢሰራ እነግራችኋለሁ እግዚአብሔር አስቦት ከሆነ የጠላት ሐሳብና አጀንዳ ምን አይቀራም። አሜን። አንድ ሰው አሜን ይበል። አሜን። ጆቻችሁን አንሶ እግዚአብሔር ያየልኝ በሉ። እግዚአብሔር ያየልኝ ጠላቴ ከተነሳበት አጀንዳ በሉ። አጀንዳ ይበልጣል። አንድ ሰው ጮሆ እግዚአብሔር ያየልኝ በሉ። እግዚአብሔር ያየልኝ ለምድሬ ያየልኝ በሉ። ለከተሞቼ ያየው በሉ። ለህዝቤ ያየው በሉ። ለቤቴ ያየው በሉ። ጠላት ከሚሰራው ስራ ካዘጋጀው የጥፋት አጀንዳ ይበልጣል። የአባቴ ይበልጣል በሉ። የእግዚአብሔር ይበልጣል በሉ። የአምላኬ ይበልጣል በሉ። የጌታ ይበልጣል በሉ። አሜን አሜን። ኢየሱስ ይባረክ። አሜን። ዛሬ በኢትዮጵያ ላይ በክፋት የተነሱ የጠላት ኃይላት ሰፈራቸው በከባድ ነውጥ ውስጥ ነው ማየው። አሜን። እግዚአብሔር መብረቅ ይልካል ዛሬ። አሜን። አንድ ሰው ጮሆ አሜን ይበል። አሜን። የምድሪቱ ጠላቶች፣ የሕዝቡ ጠላቶች እግዚአብሔር አደባባይ ላይ እግዚአብሔር አምላክ ያወርዳቸዋል። አሜን። የጠላቶቻችን ክፋት መና ይቀራል። አሜን። ፕሮፌሲ ነው። አሜን። እግዚአብሔር አምላክ የሚሰራውን ታያላችሁ። አሜን። የታየላት ክብር አለ። አሜን። ኢትዮጵያ እኮ የሆነ ትንሽ ነገር ቀየረሰ አርጉላት እንዴት እንደምታመራ አይታችኋል። ትንሽ ነገር ሲለውጡላት፣ ትንሽ ነገር ሲያስተካክሏት፣ ይሄ አይደለም የሶበት ይሄ አይደለም። ምድሪቱ ከርሰ ምድር ታች ላይ የተዘጋጀ የተቀመጠ ብዙ የከበረ ነገር አለ እዚህ መሬት ውስጥ። እሱ ሁሉ ይወጣል ገና አሁን። አሜን። እሱ ሁሉ ይወጣል። አሜን። ገና ለዚህ ምድር ሳይሆን ለጎረቤት ለዓለም ሁሉ የሚበቃ ታላላቅ ነገሮች በምድሪቱ ላይ ተሰውረዋል። አሜን። እሱ ሁሉ ይወጣል። አሜን። የእግዚአብሔር መንፈስ በምድሪቱ ወገብ ላይ የተጠመጠመ ታላቅ ዘንዶ አሳየኝ። እጆቻችሁን አንሶ እግዚአብሔር እያየ ነው በሉ። እግዚአብሔር እያየው ነው። ቁጭ በሉ። በምድሪቱ ወገብ ላይ የተጠመጠመ አንድ ትልቅ ዘንዶ አየው። ምንድነው ፐርፐዙ ብዬ በእግዚአብሔር መንፈስ ስጠይቅ የእግዚአብሔር መንፈስ እንደዚህ አለኝ፣ በምድሪቱ ስር ያለው የከበረ ነገር አይደለም ለህዝቧ ለዓለም የሚበቃ ነው። ይሄ ዘንዶ ካልተመታ በስተቀር በምድሪቱ ላይ ረፍት አይሆንም አለኝ እና ስለው አሁን ጀምራለሁ ብሏል። አሜን። አንድ ሰው ዘንዶ እንዲመታ የሚፈልግ ሰው ዘንዶ እንዲመታ የሚፈልግ ሰው ዘንዶ እንዲመታ የሚፈልግ ሰው አንድ ሰው ብድግ ብሎ ይመታል ይመታል። ቁጭ በሉ። ስሙኝ ስሙኝ። አም ኖት ኦንሊ አ ፕሪቸር። እኔ ሰባኪ ብቻ አይደለሁም ወገኔ፣ ስማኝ በደንብ። እኔ አስተማሪ ብቻ አይደለሁም፣ መንፈሳዊ ሰው ነኝ። አሜን። አንድ ሰው አሜን አላለም? አሜን። አንድ ሰው አሜን አላለም? አሜን። ስሙኝ፣ በኔ እጅ እግዚአብሔር አምላክ ነፃ ያወጣቸው ሰዎች ቢቆጠሩ ከመቶ ሺህ ያልፋሉ። ላብራቶሪ የማያያቸውን ብዙ ችግሮች እግዚአብሔር አምላክ እዚህ ፈተዋል። yes በብዙ መቶ ሺህ የሚቆጠሩ ሰዎች። ይሄ በትምህርትና በጥቅስ የሚሆን አይደለም። መንፈሳዊ ካልሆናችሁ፣ አይናችሁ ካልተከፈተ፣ እግዚአብሔር ከናንተ ጋር ካልሆነ ምንም አታዩ። ዛትስ ዋይ እግዚአብሔር አምላክ ብዙ ነገር ያሳየው። ያው የሚሰራው አምላክ ለከተማ ወይም ደግሞ ለአንዳንዶች ሳይሆን እግዚአብሔር አምላክ ለአገሪቱ የሚበቃ ቅባት ዛሬ ይለቀቃል ብሎኛል። አሜን። ምንድን ነው ያደርገው? ይሄንን ዘንዶ የሚተረትር መንፈስ ነው። አሜን። እግዚአብሔር አምላክ ታያላችሁ የሚሰራው። አሜን። የኢትዮጵያ ብርሃንና ከፍታ አሁን በቅርብ ጊዜ እንዴት እንደሚገለጥ አያለው። አምላኬ ከተናገረ ይሆናል። ምን ሰው ብድግ ብሎ ይሆናል ይባል? ይሆናል። yes ቁጭ በሉ።
የእግዚአብሔርን ቃል ከዘፍጥረት እስከ ራእይ ስታነቡ እግዚአብሔር አምላክ የሰጣቸውን ሰዎች ገና በተቀበሉ ማግስት ሰይጣን በአላማ ውስጥ ያስገባቸዋል። እግዚአብሔር ቃል ዘጸአት ላይ ዮሴፍን የማያውቅ ትውልድ ተነሳ ይላል። እና ፈርዖን ተቀሰቀሰ። ምን ለማድረግ? ይሄ ህዝብ እየበዛ ነው። ትንሽ ቆይቶ እኛ ሊውጠን ይችላልና እንዴት እንቀንሰው የሚል ሴራ በመንግስታቸው ውስጥ አሰሩ ይላል። ግን እግዚአብሔር አምላክ የተናገረው በአብርሃም አፍ የተነገረ ለአብርሃም ያሳየው ጉብኝት እኮ በእግዚአብሔር ልብ ውስጥ አለ። በእግዚአብሔር ልብ ውስጥ ያለ ጉብኝት ከተወሰነ በኋላ የትኛው መወራጨት የትኛው መንፈራፈር የተናገረው ነገር እንዳይፈጸም ከማድረግ ወደ ኋላ ማስቀረት አይችልም። ኢትዮጵያ እግዚአብሔር ተስፋ አላት። ነግራችኋለሁ በኋላ አሜን። እግዚአብሔር የነገራት ነገር አለ። አሜን። አንድ ሰው ጮሆ አሜን ይበል። አሜን። ሴራው ተጀመረ። የጥሙን ቁጥር አበዙባቸው፣ አሰቃዩአቸው። ባሰቃዩአቸው ቁጥር ግን ምን ይሉ ነበር ይላል? ይበዙ ነበር ይላል። ጭራሽ ይሄም አልበቃም። ስለዚህ ሁለት የግብጻውያን ዋና አማላጆችን ጠራ ይላል ፈርዖን። ከዛስ የሚወለዱ ወንድ ልጆች ከሆኑ ገና ድንጋዩ ላይ ያሉ አባይ ወንዝ ውስጥ ጻምሯቸው ይሙቱ፣ ሴት ከሆኑ ግን ይደጉ አሉ። ምክንያቱም የህዝብ ከበዛ ታዳጊያቸው ይረዳቸዋል፣ ስለዚህ ነጥቀው ይወጣሉ፣ እኛንም ይውጡናል ብለው ፈርተዋል። ይሄ ሁሉ አጀንዳ የሚሰራው እግዚአብሔር ከተናገረው ትንቢት በኋላ የተነገረው ነገር ከመሆን የሚመልሰው ነገር የለም። አንዳንድ ሰዎች ዝም ብሎ አገሯ ልትፈርስ ነው ሲሉ ያስቀኛል። ለምን መሰላችሁ የሚያስቀኝ? ንግግራቸው አይደለም የሚያስቀኝ፣ እግዚአብሔር ከተናገረው የትንቢት ቃል አልፎ ይሆናል ብለው ማሰባቸው ነው የሚገርመኝ። ግን አንድ ነገር ልንገራችሁ፣ እግዚአብሔር አምላክ ጠላት ከሚያሴረው ሴራ በላይ የተናገረውን የትንቢት ቃል ያከብራል። አሜን። ዘመኑ ሲመጣ እግዚአብሔር አምላክ ይፈጽማል። አሜን። ተደረገ። ገና በድንጋዮች ላይ እንዳሉ ብዙ ሕፃናቶች ይሞቱ ነበር። አንዳንድ ጊዜ ግን የግብጻውያን አዋላጆች የሚወለዱት ልጆች ስለሚራሩላቸው ይተዋቸው ነበር። ይህንንም ፈርዖን በሰማ ጊዜ በእነሱ ላይ አንዳች ለማድረግ ፈለገ ይላል። ግን ተጣርተው ይጠየቁ ሲሉ ምንድነው ችግራችሁ? ለምን ያልገደላችሁት? የዕብራውያን ሴቶች ከግብጻውያን ሴቶች በጣም ጠንካራ ናቸው፣ ልናዋልድ ገና ስንመጣ ወልደው ነው የምናገኛቸው አሉ። እግዚአብሔር አምላክ ስለቀደመ ነው። በዚህም አልበቃም፣ ክፋቱ እየጨመረ ሲመጣ ግን እግዚአብሔር አምላክ ከመካከል አንድ ዴሊቨረር አዘጋጀ፣ ሙሴ የሚባል አምልጦ የሚሄድ በጠላት የማይበላ የጠላት አጀንዳ የማያገኘው የተነገረው የክፋት ሐሳብ የማይጠልፈው የማያስቆመው አንድ ተነሳ። በኢየሱስ ክርስቶስም እዚህ ውስጥ የማያቸው የጠቅላላ ሙሴዎች ናቸው። በጠላት የማይበሉ ናቸው። ጠላት የማያገኛቸው ሙሴዎች ናቸው። የጠላት አጀንዳ የማያገኛቸው ናቸው። ሙሴዎች ብድግ በሉና አሜን በሉ። ይሄ ሰው የተወለዱት ህፃናቶች የዲመን ፐርፐዙ ምንድን ነው? ዓላማው የፈርዖን ሐሳብ ምንድን ነው? የእግዚአብሔር ሐሳብ እንዳይፈጸም መከላከል ነው። ግን የሚገርመው ነገር ከእግዚአብሔር ጋር የሆነ ነገር መጀመር ከባድ ነው። ምክንያቱም ጠላትህን ስታሳድደው ጠላት ነው ብለው ጠላት እንዳይፈጸም አንተን ሲያሳድድህ፣ አንተን ከፈለገ በራሱ እጅ ያሳድግሃል። ሙሴ እኮ የሚገርመው የእግዚአብሔር ታላቅነት የሚገርመው የእግዚአብሔር ኃያልነት የሚገርመው ሙሴ ሌላ ቤት ቢያድግ እዛው ዕብራውያን ውስጥ ሸሽገው 3 ወር አሳደጉት ይላል። ከ3 ወር በኋላ ግን ሊሸሽጉት ስላልቻሉ ቅጥራን ዝፍት አድርገው በአባይ ላይ ለቀቁት ይላል። ሄዶ የት ቢሄድ ጥሩ ነው? ፈርዖን ቤት።
እግዚአብሔር አምላክ ጋር ነገር አትፈልግ አጠገባ ያለውን ሰው ከእግዚአብሔር ጋር ነገር አትፈልግ በሉት እግዚአብሔር ጋር ነገር አትፈልግ በኢትዮጵያ ላይ ስትነሳ በሉት በኢትዮጵያ ላይ ስትነሳ ከእግዚአብሔር ጋር ነው ነገር የምትፈልገው በሉት እግዚአብሔር ጋር ነው ነገር ከሰው ጋር አይደለም ጥልህ በሉት ከሰው ጋር አይደለም ከህዝቧ ጋር ነገር ስትጀምር በሉት ህዝቧ ላይ ነገር ስትጀምር ከእግዚአብሔር ጋር ነው የምትጀምረው ከእግዚአብሔር ጋር ነው የምትጀምረው አዎ ከእግዚአብሔር ጋር ነገር ጀመሩ ሲጀምር ፈርዖን አንተ አሁን እኔ ተናገርኩት አጀንዳ ልታስጥል ያለ ይመስለኛል እግዚአብሔር እንደውም ልንገር እኔ የማመጣውን ታዳጊ በእጅ ታሳድገዋለህ እንዴ ያለ ይሉ ይመስለኛል ሙሴ ሄዶ ፈርዖን ቤት ነው ያደገው ከፈርዖን ቤት ተነስቶ በሚሊየን የሚቆጠሩ ህዝቦችን ይዞ የእግዚአብሔርን የትንቢት ቃል የፈጸመው አሜን ለምንድን ነው ግን ይሄ ሁሉ ጥፋት የታሰበው ካላችሁ እግዚአብሔር በእስራኤል ላይ ያየው ነገር ስላለ ዬስ ዛሬ የኢትዮጵያ ጣላቶች የምድሪቱ ጣላቶች የምድሪቱ ክፋቶች ምንድነው እንደዚህ የሚያደርጋቸው አየር ላይ ምንድነው ካላችሁ ዘንዶ ያየው ከፍታ አለ በዚች ምድር ላይ በየጊዜው መቆስቆስም ይፈልገው አንድ ሰው ግን ካመነ ብድግ ብሎ አጀንዳቸው አይሆንም ይባል አጀንዳቸው አይሆንም ጮና አይሆንም ብሎ አይሆንም ከዚህ በላይ ጮሃቸው አይሆንም ብሎ አይሆንም አይሳካም አሜን አንድ ሰው ጮሃ አይሳካም ይባል አይሳካም ይባል አይሳካም አጠገባቸው ያለው ሰው አንተ ወንድሜ ይበሉት አንቺ እህቴ ይበሉት ወንድሞቼ አንተ ወንድሜ አንተ እህቴ አንተና ውስጥሽ ያለው ነገር ነው ውስጣችሁ ያለው ነገር ነገርሽን እንዲያከበደው ነገራችሁን ያከበደው ነገር ግን አሁን ብሎ ነገር ግን አሁን የጠላታችሁ ቀንበር ይሰበራል ታርፋለሽ እግዚአብሔር አምላክ ያሳርፍሻል አንድ ሰው ጮህ ያሳርፈኛል ይበል ያሳርፈኛል ሃሌሉያ ጠላት ያየው ነገር ካለ ሁሉ ግዜ የሆነ መጣለ ነገር ግን ያመጥም ይታለፋል የጠላት አጀንዳም ይፈርሳል አሜን አንድ ሰው ጮህ አይሆንም ይበል አይሆንም ዘፍጥረት 37 ላይ ኑ እሺ ከህልሙ የሚሆነውን እናያለን አሉ ዮሴፍን ህልም አይተው አየ ህልመኛን የእግዚአብሔርን ቪዥን ከሰው ውስጥ ከምድሪቱ ላይ እግዚአብሔር ከተናገረው ነገር ላይ ማጥፋት የሚቻል ቢሆን ኖሮ ዮሴፍን ያስቆሙ ነበር አልተቻለም አንድ ሰው ጮህ አልተቻለም ይበል ጮሁና አልተቻለም በሉ እግዚአብሔር አምላክ በሉ እግዚአብሔር አምላክ እግዚአብሔር ነው አንድ ሰው ጮህ እግዚአብሔር በሉ እግዚአብሔር ነው ይሄ የጥፋት መንፈስ ዳንኤል ምዕራፍ 10 ላይ እንደዚህ ይላል ዳንኤል ሆይ ቁጭ በሉ ዳንኤል ሆይ መልአኩ ተገለጠና እንደዚህ አለው ዳንኤል አለ ላንተ መልእክቱን ይዤ እንዳልመጣ ምዕራፍ 10 ቁጥር 13 ላይ የፋርስ አለቃ በሰማይ ተዋጋኛል እስቲ ጮሁና የፋርስ አለቃ በሉ የፋርስ አለቃ ቁጥር 20 ላይ ደግሞ ራሱ መልአኩ ገና የግሪክ አለቃ ደግሞ አየር ላይ ይጠብቀኛል አለ የፋርስ አለቃ በዛን ሰዓት እግዚአብሔር አምላክ ከሰባ ዓመት በኋላ ከባቢሎን ምርኮ ኢየሩሳሌም እንደምትወጣ ትንቢት ከነገረው በኋላ እግዚአብሔር ጉብኝቱን ለማድረግ ዳንኤልን ለጸሎት ሲያስነሳው የተቃወሙ የፋርስ አለቃ ነበሩ። የፋርስ እኮ መንግስት በዛ ሰዓት አለ። ስለ ፋርስ አለቃ ስለ ስጋዊው ሰው አይደለም የሚናገረው አየሩ ላይ ተቀምጦ የከተማይቱን ወይም የኢየሩሳሌም ጉብኝት እንዳይሆን የሚታገል አውሬ አለ። በሌላ አባባል ኢትዮጵያ ላይ በሰሜን በአቃ ሲባል በምዕራብ በአቃ ሲባል በምስራቅ በአቃ ሲባል በደቡብ አካባቢና ሁኔታ የቀያየረ የሚያመጣቸው ነውጦች የሚያመጣ መንፈስ አለቃ መንፈስ አየር ላይ አለ። ልክ የኢየሩሳሌምን መጎብኘት እንደማይፈልገው የፋርስ አለቃ ብሎ መልአኩ እንደተናገረው አየር ላይ ኤፌሶን ላይ እንደሚናገረው በሰማይ ስፍራ ካለ የክፋት መንፈሳ ያንሰራዊት አየር ላይ ያሉ ገዢ መናፍስቶች ይባላሉ። በምድሪቱ ላይ እንዲሆን የማይፈልጉትን ነገር ክብር እንዳይሆን በረከት እንዳይሆን እልቂት የሚጠሩ መናፍስቶች አየር ላይ ያሉ እነኚህ
በሚሳኤል መታቸው አታወርዷቸው እነኚህን በላውንቸር መታቸው አታወርዷቸው እነኚህን የጦር መሳሪያ በዛት ልካቸው አታወርዷቸው እነኚህን የሚያወርዳቸው እንዲህ ያለ ፕሮግራም ነው እጅን አንስተ አምላኬ እግዚአብሔር ከሰማ ያፈርጣቸዋል አላው አምላኬ እግዚአብሔር ከሰማ ያጨጨቹን አንሶ አለቃ ነኝ የሚል በሉ አለቃ ነኝ የሚል አየር ላይ አለ አየር ላይ አለ የኢትዮጵያን ምድር በሉ የኢትዮጵያን ምድር ህዝቧን በሉ ህዝቧን ወንድም በወንድም ላይ ወንድም በወንድም ላይ እህት በእህት ላይ እህት በእህት ላይ ህዝብ በህዝብ ላይ ህዝብ በህዝብ ላይ እንዲነሳ የሚያረግ እንዲነሳ በአየሩ ላይ የሚሰራ በአየሩ ላይ የሚሰራ አለቃ ነኝ የሚል አለቃ ነኝ የሚል የጠላት ኃይ የጠላት ኃይ በናዝሬቱ በናዝሬቱ በኢየሱስ በኢየሱስ አወረድኩ አወረድኩ ዛሬ አለቆች ይመታሉ አሜን አንድ ሰው ጮሆ አለቃ ይመታል ይበል አለቃ ይመታል ጮሁና አለቃ ይመታል ይበል አለቃ ይመታል ይወላችሁ ትንቢቱ የታየው ትንቢቱ የተነገረው በነብዩ ኤርሚያስ ነው ኤርሚያስ እንደዚህ አለ 70 አመት ካለቀ በኋላ ኢየሩሳሌም ተታሰባለች ብሎ ትንቢት ተናገረ ይሄን ከተናገረ በኋላ ኤርሚያስ የለም እሱ በሌለበት ግን የመጽሐፉን ቃል የሚያስተውል ዳንኤል የሚባል ነብይ ተነሳ ይሄ ግዚዋ ነው አለ ለኢየሩሳሌም ግዚዋ ነው እስቲ አንድ ሰው ጮሆ ለኢትዮጵያ ግዚዋ ነው ይበል ለኢትዮጵያ ግዚዋ ነው አንድ ሰው አልገባውም አንድ ሰው ጮክ ብሎ ለኢትዮጵያ ግዚዋ ነው ይበል ለኢትዮጵያ ግዚዋ ነው የኢትዮጵያ ሰዓት ነው የኢትዮጵያ ሰዓት አሁን ነው አሁን ነው ይሄ ሰዓቷ ነው አሜን አንድ ሰው ጮሆ ይሄ ሰዓቷ ነው ይበል ይሄ ሰዓቷ ነው የጉብኝት ሰዓቷ ነው የጉብኝት ሰዓቷ ነው የጉብኝት ሰዓቷ ነው የጉብኝት ሰዓቷ ነው የኢትዮጵያ ሰዓቷ አሁን ነው አሜን ሰዓት ማስተዋል ጀመራችሁ የጀመራችሁ የጀመራችሁ The time has come. We feel it. We know it. Satan, ውሸታም ጥፋት አርግዞ እንዲ ያረጋለው ብሎ የዛተው ውሸታም Yes. ግን የኢትዮጵያ ትንሳኤና መጎብኘት ሰዓቱ ገብቷል አሁን. Amen. አንድ ሰው ጮህ አሜን ቢለኝ ደስ ይለኝ ነበር. Amen. አሁን ነው ሰዓቱ በሉ. አሁን ነው ሰዓቱ. የፋርስ አለቃ ላንተ ይጀል እንዳልመጣ ምኑን ዜናውን መጎብኘቷ ተፈቅዷል የሚለው ኢየሩሳሌም ከዚህ በኋላ በባቢሎን ቁጥጥር ስር አትሆንም ከምርኮ ትወጣለች የሚለውን ዜና እንዳልናገር እንዳላደርግ የፋርስ አለቃ አየር ላይ ሆኖ እንዳልመጣ አረገኝ ልስን ዛሬ በየምናምን ውስጥ የሚያዩትን ወይም ደግሞ የሚናገሩትን አንዳንድ አይምሮ የጎደላቸው ሰዎች እንዳሰሙ በስጋ ነገር የሚቆም አይደለም መላእክን የሚያህል የእግዚአብሔር መልእክተኛ የሚቋቋሙ ናቸው ብሌሲንግ ዝም ብሎ አይመጣም በረከት ዝም ብሎ አይመጣም ምጣለው የሆነ ተግዳሮት አለ የሆነ ቻሌንጅ አለ እንኳን ሰው መላእክ እንዳይቋቋመው የሚያደርግ መላእክን የሚያስታግል ነገር ነው በረከት ለኢትዮጵያ የታሰበው ከፍታ እንዳይመጣ ዝም ብሎ ይሁው ብሎ የሚመጣ እንዳይመስል ለዚህ ነው ያማጠን ነው በዚህ ጋር እንሰማለን ይጨንቀናል ወዮ መቼ ነው ኢትዮጵያ የምታርፈው እንላል መቼ ነው እንደሌላው አገር ትልልቅ ነገሮች የምንሰማው መቼ ነው ከሰው እኩል የምትሆነው ከአገር እኩል የምትሆነው ትላላችሁ ምጡ ከባድ ነው ዳንኤል ይሄን ምጥ ያውቀዋል መልአኩ ለመምጣት አንድ ቀን እኮ አይደለም አንድ ቀን እኮ አይደለም እንዴት ቢየልናገር መልአክ ነው ስሙኝ የፋርስ አለቃ አየር ላይ ሆኖ መልአኩ ለመውረድ ሲፈልግ 21 ቀን በተከታታይ ተቋቋመኝ ነው የሚለው በአንድ ቀን እንኳን የሚሆን አይደለም ከባድ ትግልና ምጣል የኢትዮጵያን በረከት ዝም ብሎ በንግግር ብቻ ማምጣት አይቻለም that's why we need a spiritual weapon መንፈሳዊ ኃይል ወይም ጦር ያስፈልገናል አሜን ለዚህ ነው እግዚአብሔር አምላክ ዘመኑ ሲደርስ አንተንና እኔን አስነሳ ዛሬ አሜን አንድ ሰው ጮሆ አሜን ይበል ባካችሁ አሜን በዚህ ጊዜ በመኖር ደስ ይበል አንድ ሰው ጮሆ አሜን ይላል አሜን በዚህ ጊዜ በመኖርሽ ደስ ይበልሽ አሜን ትያለሽ አሜን ጊዜው ሲደርስ እግዚአብሔር አምላክ ተናገረ ምክንያቱም አለቃ ነኝ የሚል አየር ላይ አለ
የምድሪቱ ነገር ያገባኛል ሚል በደህነት መቀጠል አለባቸው ደም እየተፋሰሰ መቀጠል አለበት ሞት መቀጠል አለበት ሚል አውሬ አይላየር ላይ ዛሬ እግዚአብሔር አምላክ በግንቦት አንድ ቀን ዛሬ ካየር ላይ ይጥለዋል አሜን አንድ ሰው ጮህ ይወድቃል ይበል ይወድቃል የሚገርመው ነገር ሲመጣ የፋርስ አለቃ ተቋቋመው ቢታርጎት አሸንፎት ወረደ ዛሬ እግዚአብሔር አምላክ ለኢትዮጵያ ትንሣኤ ምክንያት የሚሆኑ መላእክቶች ጥሰው ይወርዳሉ ብሏል አሜን አሰንጥቀው ይወርዳሉ አሜን በሉ አሜን በጌታ በኢየሱስም ይወርዳሉ አሜን አሁን ደግሞ ስመለስ አለ ገና የግሪክ አለቃ ይጥብቀኛል የፋርሱን አሸንፍ ያለው ትግል ነው አንዳንዶች ከሰው ተጠብቃችሁ ወይም ደግሞ አሁን ባሉት መሪዎች ብዙ ነገር ይፈታል ብላችሁ ተጠብቃላችሁ ጥሩ ሐሳብ ሊሆን ይችላል መንፈሳዊ ግን አይደለም ነገሩ መፍትሄ ያለው ሰማይ ነው አሜን እጆቻችሁን አንሶ እግዚአብሔር አምላክ ብሎ እግዚአብሔር አምላክ ከሰማይ ዛሬ ለኢትዮጵያ መልስ ያመጣል አራቱንም አቅጣጫ ያሳርፋል አንድ ሰው ጮሆ ያሳርፋል ይበል ያሳርፋል እጆቻችሁን ዘርጉ ይህን ቃል እናገራለሁ ወደ ጸሎት መሄድ ስለምፈልግ እግዚአብሔር አምላክ ስሙ ይባረክ መዝሙር ምዕራፍ 68 ቁጥር 31 ላይ እንደዚህ ይላል መኳንንት ከግብጽ ይመጣሉ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች ማን ነው ተነስቶ ቆሞ 3 ጊዜ በታላቅ ድምጽ መዝሙር 68 ያለውን ቃል የሚደግም ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች በሉ እጆቿን ወደ እግዚአብሔር ተዘረጋለች እጆቻችሁን አንሱ ባካችሁ ኢትዮጵያ በሉ እጆቿን ወደ እግዚአብሔር ተዘረጋለች እጆቿን ወደ እግዚአብሔር ተዘረጋለች አሁን ሙሉውን ጉባኤው በታላቅ ድምጽ አይኖቹን ጨፍኖ በመንፈስ የሆነ ክብር ያያየ እንዲናገር ፈልጋለሁ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች የሚለውን 1 2 3 ጀምሩ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች አንድ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች ሁለት ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች ሶስት ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች እልልታና ጭብጨባ ለጌታ አምጡ ልክ እንደ ኢየሩሳሌም ልክ እንደ ሌሎቹ ኢትዮጵያም በእግዚአብሔር ዓለም ውስጥ ተስፋ አላት አሜን የኢትዮጵያ ተስፋ ደም መፍሰስ አይደለም አሜን አስቡ የኢትዮጵያን ትንሣኤን የሚያውጅ አዋጅ ልናገር ስን የሆነውን አይታችኋል አይቀርም የሚል ሰው ተነስተው ይቆማል እጆቻችሁን አንሱ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች አንዳንድ ሰው a folded blessing ወይም ጥቅልል በረከት ምን እንደሆነ አያውቅም የምድሪቱን በረከት ብቻ ብናገር የሚጎል ሌላ ነገር አለ ሰው ግን የሰው ሶርስ ወደ ሆነው ምንጭ ወደ ሆነው ወደ እግዚአብሔር ልቡን የሚመልስ ከሆነ በምድር የሚታዩትንም የማይታዩትንም በረከቶች ይቀበላል አሜን የኢትዮጵያ ተስፋ እልቂት ያልሆነው አንዳንዶች እንደ ሶሪያ ይጠብቋታል አንዳንዶች እንደ አፍጋን ይጠብቋታል አንዳንዶች እንደዚህ ሀገር እንደዛ ሀገር ይጠብቋታል አንድ መረጃ ልንገራችሁ ኢትዮጵያ ውስጥ እንደዚህ አይሆን አሜን እልልታ ያለው ሰው ጭብጨባ ያለው ሰው ለጌታ ክብር ያለው ሰው እልልታ ያለው ሰው እግዚአብሔር እንደዚህ ብለዋል የኢትዮጵያ ተስፋ መፍረስ ሳይሆን ከፍታ ነው አሜን የኢትዮጵያ ተስፋ ድህነት ሳይሆን ብልጽግና ነው አሜን የኢትዮጵያ ተስፋ ሞት ሳይሆን ህይወት ነው አሜን የኢትዮጵያ ተስፋ ዝቅታ ሳይሆን ከፍታ ነው አሜን እግዚአብሔር አምላክ የተናገራት ነገር በኢየሱስ ክርስቶስም ይሆናል አሜን እንደሆነ አየር ላይ የሚሰሩ መናፍስቶች ዛሬ ይመታሉ አሜን አንድ ሰው ጮክ ብሎ ዘንዶ ይመታል ይባል ዘንዶ ይመታል አሜን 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 አንዳንዶች በሚገርም ክብር
እየዘለሉን ዘንዶ ይመታል ይላል። ዘንዶ ይመታል። አንስጆቻችን ዘንዶ ይመታል ብለው ዘንዶ ሁላችሁም ባንዲራውን አውጡ። ሬከበዲያማስ እግዚአብሔር አምላክ ለሚጸልዩ መፍትሄ አለው። አሜን። አንዳችም የጨለማ ኃይል ካዳቪያና አሩዋስታ ፕሪዲያማሳ አንዳችም የክፋት ኃይል አንዳችም የአጋንንት ኃይል አንዳችም የጨለማ ኃይል እንዳይሰራ የሚያደርግ የክብር መንፈስ አሁን መንቀሳቀስ ይጀምራል። አንድ ያመነ ሰው ካለ ግን የጌታን ክብር የሚፈልግ ሰው ካለ ግን እግዚአብሔር አምላክ ታምራት እንደሚያደርግ ያመነ ሰው እጆቹን ያንሳ። መዝሙር 73 ላይ እንደዚህ ይላል፣ ሰው ከህልሙ ሲነቃ እንደሚሆነው ጌታ ሆይ አንተም በምትነሳበት ጊዜ እንደ ቅዠት ከንቱ ታደርጋቸዋል ይላል። አሜን። ሃሌሉያ። የጠላቶቻችሁ ምክር የኢትዮጵያ ጠላቶች ምክር እንደ ከንቱ ቅዠት ይሆናል። አሜን። አይ ፕሮፌሳይ አሜን። እንደ ከንቱ ቅዠት ይሆናል። አሜን። በናዝሬቱ ጌታ በኢየሱስ ስም አሜን። የምድሪቱን ዳርቻዎች በሰላም የሚጠብቅ የእግዚአብሔር ክብር በኢየሱስም ይገለጣል። አሜን። ስለተከታተላችሁን እናመሰግናለን። የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የአኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ፣ ቁጥር 1 ቢሾፍቱ ወንደርስ ብራንች፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች፣ አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ